ክቡራንና ክቡራት ውድ ወዳጆቼ በያላችሁበት የምድር ዳርቻ ሁሉ ሰላምና ጤና ዘውትር እንዲሆንላችሁና እንዲበዛላችሁ ከልብ እመኛለሁ ውድ ወዳጆቼ ሰላምና ጤና ለሰው ልጅ እጅግ ወሳኝ ነው ሰላም ካሌ መረጋጋት አለ ጤና ካሌ ያልጋቁራኛ አይኖርም ስለዚህ ሰላምና ጤና ሁል ጊዜ እመኝላቸዋለሁ ይህን ቪዲዮ ስትጀምሩ ላይክ በማድረግ ብትጀምሩ መልእክቱ ለብዙ ሰዎች ስለምደርስ ላይክ እንዲታደርጉ በአክብሮት እጠይቃለሁ። ለመጀመሪያ ጊዜ ወደ ቻናል የመጣችው እንግዶቼ ደግሞ እንኳን በማለት የቤተሰቤ ቋሚ አባል እንዲትሆኑ በአክብሮት እጋብዛቸዋለሁ ውድ ወዳጆቼ በዚህ ቪዲዮ እዬ የቀረብኩት የታዘብኩትን ጉዳይ ነው የታዘብኩትን ርዕሰ ጉዳይ የውም ጉዳዩ አስገራሚም አሳዛኝም ስለሆነ ምናልባት ለብዙዎች ትምህርት ይሆናል ብዬ ስላሰብኩኝ እየላችሁ መጥቻለሁ ይኸውም የስም ስያሜን የሚመለከት ጉዳይ ነው የስም ስያሜ የስም ስያሜ የሚመለከት ጉዳይ እነግራችኋለሁ በዚህ ዙሪያ እስከ መጨረሻ ድረስ ከተከታተላችሁኝ መሠረታዊ ግንዛቤ እንደምታገኙ ተስፋ አደርጋለሁ ስለዚህ ተከታተሉኝ ግብዣዬ ነው እንደ መጽሐፍ ቅዱስ አስተምሮ በእስራኤላውያን ዘንድ ስም በዘፈቀደ አይወጣም ወይም አይሰየምም አንድ ጻሊ ሲወለድ የግሉ ስም እንዲኖረው የተባበሩት መንግስታት ድርጅት ቻርተር ይደነግጋል ከግል ስም ባሻገር የዜግነት ጉዳይም ይሰጠዋል የዜግነት ጉዳይም አለ አንዳንድ አገሮች በአገራቸው ለተወለደው ልጅ የዜግነት መብት ይሰጣሉ በአገራቸው ስለተወለደ ብቻ ማለት ነው ነገር ግን ስም መሰየም የምችሉት የሕፃኑ ወላጆች ናቸው የሚወጣው ስም የማውጣት መብት ያላቸው ወላጆቹ ናቸው ማለት ነው ነገር ግን አንዳንድ ስሞች አንዳንድ ስሞች እርግማን ያዘሉ እርግማን የሚያመጡ ጠብ የሚጭሩ ወይም ጠብ የሚጋብዙ እንደሆኑ መገንዘብ ይቻላል በተለይም በአገራችን ጉዳይ ማለቴ ነው በስም አወጣት ጉዳይ የታዘብኩትን እነግራችኋለሁ ተከታተሉኝ ይህን የምናገረው በሁለት ከፍዬ ነው የመጀመሪያው የመጽሐፍ ቅዱስ ስሞችና የአገራችን ህዝቦች ስም አሳያየም ይመለከታል በመጀመሪያ የመጽሐፍ ቅዱስ ስሞች አሳያየም እንመልከት አንድ ክርስታን ልጅ ሲወለድ የልጁን ስም ወላጆቹ የልጁን ስም ኤልሻዳይ ብሎ ይሰይማሉ ኤልሻዳይ ተብሎ ይሰየማል ኤልሻዳይ ማለት ደግሞ እግዚአብሔር ሁሉን ቻይ ማለት ነው ታዲያ ይህን የከበሬ አምላካዊ ማንነት የተገለጠበት ስም ወስደው ለአንድ ሕፃን ልጅ መስጠት ምን የምሉት እውቀት ነው ምን የምሉት እሳሜ ነው እስቲ አስቡት እሱ የተመልከቱት ይሄ ያሳዝናል ያሳዝናል አንድ ሕፃን ልጅ ኤልሻዳይ ስባል ሁሉን ቻይ እንደማለት ነው ያ ሕፃን ልጅ አድጎ ጎልምሶ አርጊቶም ሲሄድ ትልቅ ሲሆን ኤልሻዳይ ተብሎ ሲጠራ ትልቅነት ይሰማዋል ማለት ነው በእግዚአብሔር ቦታ ወሰደ ማለት ነው ይሄ ጎጂ ባህል ነው ጎጂ ዘልማር ነው እንዴት የሰው ልጅ ኤልሻዳ ሊባል ይችላል ወላጆች ወይ አስተውሉ እንጂ እንዴት አንድ ልጅ ኤልሻዳይ ተብሎ ይሰየማል የከበረ ስም ታላቅ ስም የእግዚአብሔር የማዕረግ ስም የእግዚአብሔር መጠረያ ስም የእግዚአብሔር የባህር መገለጫ ሁሉን ቻይነቱ እንዴት በአንድ ሰው ላይ ስጋ ለባሽ ሰው ይለጠፋል ስለዚህ አምላካዊ ማንነት የተገለጠበትን ስም ወስዶ ለህፃን ልጅ መስጠት ምን የምሉት እጅግ አሳዛኝ ክስተት እንደሆነ መገዘብ ይቻላል ምን ይሄ ብቻ ምን ይሄ ብቻ ኤልሻዳይ ቤት ኤልሻዳይ ቁርስ ቤት ኤልሻዳይ ልብስ ቤት የምሉት ስም በአንድ ከተማ ደግሞ የታዘብኩት ነገር ኢየሱስ ጠጅ ቤት ሁሉ አለ ኢየሱስ ጠጅ ቤት በጣም አሳዛኝ ነው እን በጣም በጣም ከባድ ነው እነዚህ እኮ ሃይማኖት ያላቸው ናቸው በኢየሱስ አምላክነት በኢየሱስ ጌትነት በኢየሱስ አዳኝነት የሚያምኑ ሰዎች ናቸው ቢያንስ ቢያንስ ክርስቲያኖች ናቸው ተብሎ ይነገራል ጠጅ ሻቂዎቹ ግን ኢየሱስ ጠጅ ቤት በጣም ነውር ነው በጣም ነውር ነው አሳዛኝም ነው ይህ ማጋናን ሳይሆን እውነት ነው ኢየሱስ ጠጅ ቤት አይቻለሁ ተመልክቻለሁ አንብባለሁ ታፔላውን መቼስ እግዚአብሔር የክብር ስሜን ወስዳችሁ ተጠቀሙበት ብሎ ትእዛዝ አልሰጠም ተጠቀሙበት አላለም ወይም ደግሞ የከበረው ስሜን ተጠቅማችሁበታልና ብሎ መበረቅና ነጎርጓድ አያወርድም ሆኖም እርሱ ዝም ስላለ ብቻ ዝም ስላለ ብቻ እውቅና የሰጠ መስሎ መታየት የለበትም የአንድ ጻን ልጅ ኤልሻዳ የሚሆን ኢየሱስ ጠጅቤ ስባል እግዚአብሔር ዝም ስላለ እውቅና የሰጠ ጎሽ አረጋችሁ ያሌ መስሎ መታየት የለበትም የእግዚአብሔር ዝምታ እኮ ከባድ ነው እግዚአብሔር ዝም ስል ከባድ ነው ከእግዚአብሔር ዝምታ በኋላ ኃይለኛ ፍርድ ይመጣል ስለዚህ እግዚአብሔር ነጎርጋሉ ለምን አላወረደም መብረቁን ለምን አላወረደም ኢየሱስ ጠጅ ቤ ስባል ልጅ ኤልሻዳይ ሲባል እዛ እግዚአብሔር ዝም ስላለ እውቅና የሰጠ መስሎ መታየት የለበትም ነው ዋናው ነጥቤ ሌላው ስም ደግሞ አዶናይ አዶናይ ተብሎ የምሰየሙ ልጆች አሉ አዶናይ አዶናይ ምግብ ቤት አዶናይ ቁርስ ቤት አዶናይ ሆቴል አዶናይ እንደዚህ አዶናይ እንደዛ ይህ ስም ለልጃቸው የሚሰይሙ ሰዎች አሉ ለንግድ መጠሪያቸው አድርጎ የሚጠሩ የሚሰይሙ ሰዎች አሉ በመሠረቱ አዶናይ ማለት የሰራዊት ጌታ የሚል ትርጉም አለው የሰራዊት ጌታ ይህ ስም የእግዚአብሔር የክብር ወይም የማዕረግ መጠሪያ ስሙ ነው ታላ እንዴት ነው አንድ ሕፃን ልጅ አንድ የሰው ልጅ ሥጋ ለባሽ ቁርስ ቤት ምግብ ቤት አዶናይ ልባል የምችለው ይህ ስተት ነው ስህተት ነው አሳዛኝም ነው መልካም የመሰለ ጥሩ ያደረግን እየመሰሌን ጥሩ ያደረግን የመሰሌን ክርስታን መስሌን ክርስታን ስለሆን ምስል ከመጽሐፍ ቅዱስ ውስጥ ወስደን ለቁርስ ቤታችን ኤልሻዳይ ለቁርስ ቤታችን አዶናይ ለንግድ ማዕከላችን ኤልሻዳይ ለንግድ ማዕከላችን አዶናይ ብለን መሰየም ትክክል ክል አይደለም እያልኩ ነው ያለሁት የክብር ማዕረግ ነው አምላካዊ መጠሪያ ነው ታላ እንዴት ነው አዶናይ ልባል የምችለው ከዚህም ሌላ ወላጆች ልጅ ስወልዱ ልጅ ለልጃቸው ስም የሚያወጡ ዞዊ ብሎ የሚሰይሙም አሉ ይህን ያየሁት ነው ዞዊ ዘወዊ ማለት ከባድ ነው ኃይለኛ ነው ውነት ለመናገር ዘወዊ ማለት የግሪክ ቃል ሲሆን ሕይወት የምል ትርጉም ይሰጠናል ነገር ግን ዞዊ የምለው ሕይወት የምለውን ብቻ አይደለም ትርጉም የምሰጠን ከሕይወት በላይ ነው ይኸውም ዘውዊ የእግዚአብሔር ሕይወት ዘላለማዊ የሆኔ የእግዚአብሔር ሕይወት ማለት ነው ዞዊ ማለት አምላካዊ ነው ለመለኮት ብቻ የምንጠቀምበት ነው ዘዊ ታዲያ ሰባ ወይም ብበዛ ሰማና ለምኖር የሰው ልጅ ዘወዊ ብሎ መሰየም ትክክል ነውኒ ትክክል ነው ትላላችሁኒ አይደለም ይሄ ዘወዊ ዘላላማዊ የሆነ የእግዚአብሔር ህይወት ነው ዘላላማዊ የሆነ ዘመን የማይሽረው ጊዜ የማይሽረው በጊዜ የማይወሰን በዘመን የማይወሰን አምላካዊ መጥራ ዘወዊ የእግዚአብሔር ህይወት ትክክል አይደለም ነው ነገሩ የሚደረገው በየዋነት ነው በየዋነት ነው ለእግዚአብሔር ካላቸው ፍቅር ተነሳ ለልጃቸው ዘዊ ለልጃቸው ኤልሻዳይ ለልጃቸው አዶናይ ሌላም ሮቦት ሌላም ብዙ ይሰይማሉ ይሄ ደግሞ በየዋነት ክርስታን ለመምሰር የመጽሐፍ ቅዱስ አማኝ ለመምሰል ክርስታል ለመምሰል የተደረገ ጥረት ነው ግን ክርስትናችን የሚገለጠው ለልጃችን ኤልሻዳ ስላል ሳይሆን ለልጃችን አዶናይ ስላል ሳይሆን ለልጃችን ዘዊ ስላል ሳይሆን ስራችን ነው ፍሬያችን ነው የሚገልጠን ፍሬያችን የምታይ የምጨበጥ የምዳሰስ ሲሆን ክርስትናችን ይገለጣል በሥራ በተግባር እንጂ በወሬ አይደለም ለቁርስ ቤቲ ኤልሻዳ ብለ ስለ የሰየም ክርስቲያን አትባልም ለሆቴሊ ኤልሻዳይ ሆቴል ብለ ስለ ሰየም ክርስትና አይገለጽም ክርስትና የሚገለጸው በተግባር ነው በድርጊት ነው ህይወት ነው ክርስትና ክርስትና እንደ አንድ ሃይማኖት የሚጠራ ብቻ አይደለም ህይወት የሚገለጥበት ህይወት የምንከፋፈልበት ህይወት ሌሎች የምንኖርበት አይነተኛ መንገድ ክርስትና መገለጥ ነው ክርስትና አያችሁ ክርስትና መገለጥ ነው እንጂ የሃይማኖቱ መጠራ ብቻ አይደለም መገለጥ ነው ክርስትና በየዋነት የምደረግ ነገር ሁሉ ትክክል ነው ማለት አይቻለም ነገሩን ሰፋ አድርጎ ማየት ያስፈልጋል ነገሮችን ሰፋ አድርጎ ያለማየት ችግር መዘዙ ብዙ ነው መዘዙ ብዙ ነው ችግሩ ብዙ ነው ለልጆቻችን የምናወጣው ስም ትኩረት የሚሻ ጉዳይ መሆኑን ጠንከር አድርጌ እናገራለሁ ልጅ ለመውለድ ያስባቸው የልጃችን ስም ስታወጡ እንዲህ አይነቱን አምላካዊ ስም እንዲህ አይነቱን አምላካዊ ስም ግልጽ የሆነውን የአምላክን ባህሪ የእግዚአብሔርን ባህሪ የሚገልጸውን ማውጣት መሰየም ትክክል አይደለም ነው የምለው ይሄ ቁጥር አንድ ነው ቁጥር ሁለት ደግሞ በሁለተኛ ደረጃ ደግሞ የሀገራችን ህዝቦች ለልጆቻቸው የሚያወጡት ስም ጉዳይ ነው ይህም መነሳት አለበት ይህም ትኩረት ምሻ ጉዳይ ነው ይሄ መነሳት አለበት የሀገራችን ሰዎች ለልያቸው ስም ሲያወጡ አሸብር ይላሉ አሸብር ብሎ ይሰይማሉ አሸብር ይሄ ምን ማለት ነው ስም ጠፋ አሸብር ምን ማለት ነው አሸብር የምለው የልጁን ማንነት የልጁን ተሊኮ ልጁ ካደገ በኋላ ስራ ሁሉ ማሸበር ነው የሚሆነው እርግማን ነው ይሄ አሳዛኝ ነው ይሄ ማሸበር ነው ስም እኮ መልካም ወይም ክፉ ተጽዕኖ ማሳደር ይችላል ስም መልካም ስም ክፉ ስም አሸብር የሚባል ልጅ ምን የምሉት ነው ስ ምን የምሉት ነው ስ ከአሸብር ምን ይጠበቃል የአሸብር ውጤት ምንድን ነው ከአሸብር የሚወጣው የሚፈልቀው መልካም ወይት ክፉ ማሸበር ነው ሰላም ይሄ መታየት አለበት ከዚህም ሌላ አናጋው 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 የምል ሰው እውነት ይህ ለሰው ልጅ የሚወጣ ስም ነውኒ አናጋው ስም ጠፍቶ ነውኒ አናጋው ሆን ተብሎ ጠብ መፈለግ የምደረግ ጥረት ይመስላል በሰፈር ውስጥ በጎሮ ቤት ለልዩ ስም አናጋው ማንን ነው የሚያናጋው ማንን ነው የሚያላትመው ማንን ነው የሚያሸብረው አረ አረ ጎበዝ ቆም ብላችሁ ራሳችኑ ስም የምትሰይሙ ሰዎች ለልጆቻችሁ? ስም የምታወጡ ሰዎች ለልጆቻችሁ ቆም ብላችሁ ራሳችሁን ይሁ ቆም ብላችሁ አካባቢን ይሁ ህዝብ ምንላል ሰፈር ምናል ጎረቤት ምናል ጓደኞች ምናል የልጅ ስም ማን ነው አሸብር የልጅ ስም ማን ነው አናጋው ምን ማለት ነው ወይ ለጆሮም አይመችም ለአእምሮም አይመችም ለሰሚም አይመችም አናጋው በጣም ከባር ነው ይሄ ጠፍ ለመፍጠር ለጦርነት የሚዘጋጅ ይመስላል ልጁ ካደገ በኋላ እንኳን ስራው ምንድን ነው የሚሆነው ማናጋት ነው የሚሆነው ማናጋት መበትበት ነው መበትበት ማናጋት መደርመስ አባደርምሴ መደርመስ መደርመስ ማናጋት ሰው የተከለውን ይነቅላል ማለት ነው ሰው የሰራውን ያፈርሳል ማለት ነው አናጋው ማናጋት ይህ ስም ሊሆን አይችልም ስለዚህ ጥንቃቄ ይበጃል ነው ዋናው ነገር ሌላው ደምላሽ ይህ አደገኛ ስም ነው ደምላሽ በጣም የሚገርም ነገር ነው ደምላሽ ይህ ስም የሚወጣው ከሁኔታዎቹ ጋር ነው አባትዮ አባትዮ በሰው እጅ ከሞተ በኋላ ለልጁ ደመላሽ ተብሎ ይሰጠዋል ደመላሽ ለምን የአባትዮውን ገዳ እንዲገል እንዲበቀል የበቀል መንፈስ ይ ደመላሽ በጣም ስሞቻችን ሁሉ መጠናት አለባቸው ስሞቻችን መጠናት አለባቸው ከአሁን በፊት ለሚወጡ ብቻ ሳይሆን ለሚሰየሙ ብቻ ሳይሆን ተሰይሞም ላሉ አሁን ቆሞ ለሚሄዱ አልጅቶ ለሚሄዱ ጎርምሶ ለሚሄዱ ለወጣቶቻችን የወጣቶቻችን ስሞች ሁሉ መጠናት አለባቸው እነ አናጋው አሉ እነ አሸብር አሉ እነ ኤልሻሌ አሉ እነ አዶና አሉ እነ ዞዊ አሉ እነ ደመላሽ አሉ እነ አሸብር አሉ እነዚህ ሁሉ ስማቸው ምንድን ነው ተብሎ መጠናት ያስፈልጋል ማለት ነው ሌላው መላአኩ መላአኩ የሚል ስም ለሰው ልጅም ይሰጣል መልአኩ መላአኩ የስም ስያሜ ነው በመሰረቱ መላአኩ የሚል ስም መልአክ የሰው ስም መጠራ ሊሆን አይችልም ሊሆን አይገባም ይህ ስም ለስጋ ለባሽ ፍጡር መላአኩ ማለት ተገቢ አይደለም ይህ ስም ለስጋ ለባሽ ሰው የምሰጥ አይደለም መልአኩ መልአክ መልአክ ነው እንዲሁም ጌታቸው የማን ጌታ አንድ እግዚአብሔር ብቻ ነው ስለዚህ በየአካባቢያችን በየአካባቢያችሁ የሚያስገርሙ የሚያስደንቁ የሚያሳዝኑ ስሞች እንዳሉ ምንም ጥርጥር የለውም ማለት ነው እንግዲህ ስ ስም መሰየም የሚቻለው በዘፈቀደ ሳይሆን ታስቦበት ቢሆን መልካም ስም ቢሆን ይመረጣል እንደ እንደየአካባቢያችን እንደ የአካባቢያችን ቢሆን ይሰየማል እንጂ ተግዳሮት የሚያመጣ እርግማን የሚያመጣ የአምላክን ክብር የሚገዳደር ስም ሳይሆን ስም መልካም ወይም ክፉ ሊሆን ስለምችል ክፉ ንዝተን መልካሙን ስም ብንሰይም ጥሩ ጥሩኖ የምል አመለካከታለኝ መልእክት አለኝ ስለዚህ ስም በሰዎች ላይ አሉታዊ ተጽዕኖ ያሳድራል አዎንታዊ ተጽዕኖም ያሳድራል ስለዚህ የሰው ስም አሸብር ሲሆን በአእምሮ ይህ ሰው ሁልጊዜ ስራው ማሸበር ይሆናል አናጋው ስባል ሁልጊዜ ስራው ማናጋት ይመስለዋል ደመላሽ ስል የአባቶቹን ገዳይ የዘሮቹን ገዳይ ለመበቀል ደመላሽነቱን በተግባል ማሳየት ይፈልጋል ስም ብቻ በሰው ላይ ተጽዕኖ አለው ስለዚህ ጥንቃቄ ይበጃል የምል መልእክት ነው ያለኝ እንግዲህ በተለይ ለአዲሱ ትውልድ ለልጆቻችሁ ስም ስታወጡ ጥንቃቄ አድርጉ ይህንን መልእክት ለሌሎችም ሼር አድርጉ ላይክ አድርጉ ለብዙዎች እንዲደርስ ብዙዎችም እንዲጠቀሙ ሁሉም እንዲማር የስም አሰያየም ጉዳይ የተሻለ ቢሆን መልካም ቢሆን ለጆሮ የማይከብድ ለአይምሮ የማይከብድ ለሰው ለተመልካች ለሰሜ የማይከብድ ቢሆን ይመረጣል የተሻሌ ነው የምል ሀሳብ ነው ያለኝ ይህ እንግዲህ የታዘብኩትን ነው ያቀረብኩላችሁ ከዚህ ትምህርት እንዳገኛችሁም ተስፋ አደርጋለሁ ጥያቄ ካላችሁ ሀሳብ ካላችሁ በኮመንት መስጫው ላይ አስቀምጡልኝ መልእክቱ ለሁሉም እንዲደርስ ደግሞ ሼር አድርጉልኝ የቤተሰብ አባላ ያልሆናችሁ አባል ሆኑ በአክብሮት ጋብዛቸዋለሁ እስከ መጨረሻው ድረስ ለተከታተላችሁኝ አመሰግናለሁ